ይሄ መድረክ የምክር ቤቱና ለምክር ቤቱ ተጠሪ የሆኑ የዲሞክራሲ ገለልተኛ ተቋማት የጋራ ፎረም ነው ማለት ነው። ይሄ ፎረም መመሪያ አለ። ስለዚህ በዛ መመሪያ መሰረት ፎረሙ ላይ ውይይትና ካይዳቸው ጉዳዮች ይታወቃሉ ማለት ነው። ለምሳሌ የኢትዮጵያ ሰብአዊ መብት ኮሚሽንና የኢትዮጵያ ሕዝብ እንባ ጠባቂ ተቋም ለቋሚ ኮሚቴ ሪፖርት ያደርጋሉ። በየሩብ ዓመቱ ይገመገማሉ። ከወርስ ይሰጣቸዋል። ጊዜ ሲኖር ደግሞ እንደተባለው በጣም አስፈላጊ ተቋማት ስለሆኑ ለዋናው ሴሽን ቀርቦ ውይይት ካይደባቸው ዋናው ሴሽን ሪፖርት ማለት ቀርቦ ውይይት ካይደበት የጋራ ፎረም ያስፈልገው ለምንድን ነው? እነዚህ ተቋማት አንደኛ አንዱ ከሚሰራው ስራ ሌላኛው እንዲማር ለማስቻል ተመክሮ ለመለዋወጥ ማለት አንዱ የኢትዮጵያ ሰብአዊ መብት ኮሚሽን ከሚሰራው ስራ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ተመክሮ ይወስዳል። በምን በአሰራር በአደረጃጀት አጠቃላይ በሰው ኃይል ግንባታ በተቋም ግንባታ ያለው ነገር ተመክሮ ይወስዳል። ብሔራዊ ምርጫ ቦርድ ከሚሰራው የተቋም ስራ ሌላው ተቋም ደግሞ ተመክሮ ይወስዳል። እነሱም ደግሞ ከሌላው ተቋም ተመክሮ ይወስዳል። ስለዚህ አንዱ ዓላማ እነዚህ ተቋማት በአሰራር በአደረጃጀት አጠቃላይ በተቋም ግንባታ አንዱ ከአንዱ የሚማርበትና ተመሳሳይ ወደ ንብቃት እና ደረጃ እንዲደርሱ ለማስቻል አንዱ ዓላማ ይሄ ነው። ሁለተኛው ዓላማ ቅንጅታዊ ስራ ስለሚጠይቅ ነው። ስራዎቻቸው አንደኛ ለምክር ተጠሪ ናቸው። ስራዎቻቸው ቅንጅት የሚጠይቅ ነው። የአንዱ መረጃ ለአንዱ የሚያገለግል የአንዱ ስራ ለአንዱ ግብዓት የሚሆን ነው መረጃው። ስለዚህ ቅንጅታዊ ስራን ለማረጋገጥ እንዲያስችል ይሄ ፎረም ያስፈልጋል። የምንነጋገርበት ምክንያት ያ ስለሆነ ሶስተኛው ምክር ቤቱ የቅርብ ድጋፍና ክትትል ማድረግ ስለሚገባው ያን ስለሚጠይቅ ስራው ባህሪም ያን ስለሚጠይቅ ተቋማት ከምክር ቤቱ የሚፈልጉት ጉዳዮች፣ ውሳኔ የሚሹ ጉዳዮች፣ የተለዩ ጉዳዮችን በማቅረብ በአሰራር አዋጃችን እንዲህ ቢሆን ይሄ አሰራር ቢስተካከል ብሎ ለምሳሌ አንስተዋል። ሁለተኛ የሰው ኃይል አመራር ኃይል ቢሟላልን ብሎ አንስተዋል። በጀት ሲመደብ ከዚያ አኳያ ትኩረት ብታረጉ በአስተዳደራዊ ስራ ሌላው እንኳን ይሄ አሁን ክትትል ቁጥር የምናደርገው እንደተጠበቀ ሆኖ ማለት ነው። ስለዚህ ከምክር ቤቱ የሚፈልጓቸው ድጋፎች አሉ ማለት ነው። ስለዚህ እነዛን ድጋፎችን በብቃት ምክር ቤቱን ለማቅረብም በዚህ ፎረም ተገናኝተን መነጋገሩ አስፈላጊ ስለሆነ፣ ሌላው ደግሞ ምክር ቤቱም በሚያደርገው ክትትል ባለው መረጃ መሰረት ተደራሽነቱን ምን ያክል ነው? ምን ያክል ያስተማራችሁ ነው? ከክልሎች ጋር ምን ያክል የተናበባችሁ ነው? ከተማ አስተዳደሮች ጋር ምን ያክል የተናበባችሁ ነው? ይህ ጥያቄ እንዲመለስ ይፈልጋል። ምክንያቱም ከህዝብ የተመረጠ ምክር ቤት ስለሆነ ማለት ነው። ስለዚህ ፎረሙ የጋራ ፎረም ነው የሚባለው። ይሄ የጋራ ፎረሙ ያስፈለገበት ምክንያት ለእነዚህ ጉዳዮች ነው። ሚዲያ ተቋማት እንደምታውቁት እነዚህ ተቋማት ተጠሪነታቸው ብሮድካስት ባለስልጣንም ሚዲያዎቹም ለእኛ ነው ተጠሪነታቸው። ስለዚህ ሚዲያዎቹ ደግሞ የሚጠበቅባቸው ሚና እንዲጫወቱ ለማስቻልም መምከር ስለሚጠይቅ በዚህ መድረክ ላይ መነጋገር በጣም እጅግ አስፈላጊ ነው። ፎረሙ ያስፈለገበት ዋናው ዓላማ ይሄ ስለሆነ ግን እያንዳንዱ ተቋም በቋሚ ኮሚቴ ሪፖርቱን አቅርቦ ገምግሞ ግብረ መልስ ተሰጥቶ የሚመራ ስለሆነ ሌሎችም ተቋማት ትኩረት ማድረግ ያለባቸው ዘላቂ የሆነ ተቋም ጠንካራ ተቋም መገንባት ነው። ይሄ በአሰራርም በህግ ማቀፋቸው በውስጣዊ አሰራራቸው አንደኛ፣ ሁለተኛ አደረጃጀቱም። ለምሳሌ የኢትዮጵያ ሰብአዊ መብት ኮሚሽንን አደረጃጀት በሙሉ ነው የቀየርነው። ሪፎርሙ ሲጀመር አንዱ በጣም ትኩረት የሚፈልገው ኤሪያ የነበረው አንደኛው ሰብአዊ መብት ኮሚሽን ነው፣ ሌላኛው ምርጫ ቦርድ ነው። እውነት ለመናገር ማለት ነው እነዚህ ተቋማት በሙሉ የህግ ማዕቀፎቻችን መቀየር ይፈልግ ነበር። ስለዚህ የሰብአዊ መብት የተቋቋመበት ማዕቀፍ በሙሉ ቀይረነዋል። ያን መቀየር ብቻ አይደለም፣ ያን ከዛ ተነስተን የአደረጃጀት ስርዓቱን በሙሉ ቀይረናል ማለት ነው። ምክንያቱም ሰብአዊ መብትን ስናይ ለምንድን ነው እዚህ ዋናው ተቋም ላይ ያለው የኮሚሽነር አደረጃጀት እዚህ ኖሮን በየአካባቢው አንድ ክልል ሳንል በአንድ ክልል ሁለት ሶስት ሊኖር ስለሚችል እንደ ክልሉ ስፋትና ሁኔታ ሊኖር ስለሚችል የሰብአዊ መብት ጥሰቶችን በሚመለከት ለማስተማርም ለመቆጣጠርም ተጽዕኖ ለማሳደርም እንዲመች የሚያስችል ሙያዊ በሆነ ብቃት
ምን መራ አይነት አሰራ ለምናን ፈጥረን ብለን በለም ተነጋግረን ነው አሰራን በሙሉ ተቀየረው ማለት ነው። ከዛ የእስራኤል ስምሪቱ በሙሉ ተቀየረ። ይሄ የሌሎች አገሮች ተመክሮም በደም ተወስደበታል ማለት ነው። ስለዚህ የምርጫ ቦርድ ተመሳሳይ ነው። ምርጫ ቦርድ የቦርዱን አሳይም ስርዓት ቀየረ። የምርጫ ህጉንም ቀየረ። የአመራር ስርዓቱን በሙሉ ተቀየረ ማለት ነው። ስለዚህ እንደዚህ በማድረግ ተቋማት አሁን በዚህ መልኩ የጀመርነው ስራ በአሰራርም በአደረጃጀትም በሰው ኃይል ስምሪትና ብቃትም እንደተባለው ብቃት ቴክኒካዊ ብቃትም የስነ ምግባር ሙሉነትም ጭምር ብቃትም ጭምር ታሳቢ ያደረገ ግንባታ ያስፈልጋል። ተቋም እየፈጠር መሄድ ይኖርብናል። የመጀመሪያ ጉዳይ ተቋም ገለልተኛ የሆነ ተቋም የምክር ቤት አርም የሆነ ተቋም ማጥናቸው እነዚህ ተቋማትን የማጠናከር ስራ እኛም ክትትል አድርገን ድጋፍ አድርገን የተቋም ግንባታ ስራው ከፍ ያለ እንዲሄድ ሙሉ እንዲሆን ማድረግ ይኖርብናል የሚለው ቢወሰድ ነው። ሁለተኛ የምክር ቤቱን ሚና ክትትል በማድረግ ተጠያቂነትን በማረጋገጥ ይሄ የኛ ሚና ነው፣ የነሱ ሚና አይደለም። እነሱማ ለኛ ሪፖርቱን ያቀርባሉ። እዛ ባለ ለምሳሌ ሰብአዊ መብት ኮሚሽን ማረሚያ ቤት ሄዶ ያየውን ነገር ነግሮ ማረሚያ ቤት ኃላፊዎች ጋር ተነጋግሮ እንዲስተካከል ያደርጋል። ፖሊስ ጋር ሄዶ እንደዛ ተመሳሳይ ነገር ያደርጋል። አቃቢ ጋር ሄዶ ተመሳሳይ ነገር ያደርጋል። ሌላው አስፈጻሚ አስተዳደር ጋር ሄዶ ይሄ ትክክል አይደለም ብሎ እንዲስተካከል ያደርጋል። ከዛ ያለፈ ነገር ሲኖር ያን ሪፖርት ለምክር ቤት ያቀርባል ማለት ነው። ለቋሚ ኮሚቴ ያቀርባል። ከቀረበ በኋላ በዛ ሪፖርት መሰረት እርምጃ እንዲወሰድ እንዲስተካከል ማድረግ የኛ ኃላፊነት ነው። እንባ ጠባቂ ተቋም አስተዳደር በደል ተፈጽሟል እዚህ ቦታ ላይ ይሄን አስተካክሉ ብሎ ያደርጋል። ይጽፋል እኮ ታላሽ ቢግም ታሉ ደብዳቤሽን ይጽፋል። ለያንድ ተቋም የተፈጸመበት ቦታ ላይ አጣርተ ህግ ባለሙያዎች አሏቸው። አጣርተ ያንልካሉ። አንዳንዱ ያዙ ይልቀቁ ይላል አፈጽምም ይላል። ጉልበተኛ ሰውም አለ እኮ የሚፈጽመው ሰው እንዳለ ሁሉ አንድ ሰው በሚያጠፋው ነገር ብዙ ነገር ነው የሚበላሽ። ሁለት ሰው በሚያጠፋው ነገር ብዙ ነገር ነው የሚበላሽ። ብዙ የስራ ኃላፊዎች የሚሰጣቸውን ግብአት አስተያየት ወስዶ ያስተካክላሉ። ማስተካክሉ አሉ። እነዛን ደግሞ እንዲያስተካክሉ ማድረግ የኛ ሚና ስለሆነ እሱን መውሰድ የኛን ሚና በሚመለከት ተጠያቂነት ማረጋገጥ ክትትል ማድረግ በጣም እጅግ ያስፈልጋል ማለት ነው። እኛ የራሳችን ሚና ወስደን መስራት ይኖርብናል። ሶስተኛው በተለይ አንዳንዶች ውሳኔዎች ላይ ህጋዊ ስርዓትን ተከትሎ የተወሰነ ውሳኔ ከሆነ ህጋዊ ስርዓቱን ተከትለን ነው ለዛ አፕል ማድረግ ያለብን። ለምሳሌ አንድ ውሳኔ ከተወሰነ ውሳኔው ተወስኗል ማለት ነው። ተቋሞቻችን መከበር አለባቸው። ከዛ በኋላ ይግባኝ ነው የሚባለው ማለት ነው። እኔ ከዚህ በፊት አንዳንድ ነገሮች ያጋጥሙኝ ነበር። ፓብሊክ ሰርቪስ ላይ ፍርድ ቤት የሆነ ውሳኔ ይወስናል። ከዛ ትልልቅ ተቋማት ኃላፊዎች ሚኒስትሮችም ሊሆኑ ይችላሉ፣ ዩኒቨርሲቲ ፕሬዚደንቶች ሊሆኑ ይችላሉ። እነዛ ተቋማት ኃላፊዎች በቃ ስራ መስራት አንችልም ይላሉ። እንደዛ አይደለም የሚባለው፣ ይግባኝ ነው የሚባለው። ስርዓት አለው እኮ ይግባኝ ይባላል። ለምን ይሄ በዚህ መልኩ የተወሰነ ውሳኔ እንዲህ ትክክል ሳይደለተው ለበላይ ፍርድ ቤት ይግባኝ ይባላል ማለት ነው። አሁን የሲቪል ሰርቪሱ ከተወሰነ ወደ መደበኛ ፍርድ ቤት ይሄዳል። እዛ ይግባኝ ይባላል። ያን ደረጃውን ጠብቆ እስከ ሰበር ሰሚ ድረስ ሊሄድ ይችላል። ስርዓቱን ተከትለን ነው የሚሄደው ማለት ነው። ያን ስለተቀበልን ስላልተቀበልን አይደለም። ይሄ ከሆነማ ተቋምም አይገነባም ማለት ነው። ያን ማድረግ ይኖርብናል። ያን ታሳቢ ያደረገ ነገር ማድረግ ይጠይቃል። ውሳኔዎችን በይ ደረጃ የሚወስኑ ውሳኔዎችን አክብረን እንዲፈጸም ማድረግ ይፈልጋል ማለት ነው። ይሄ መፈጸም አለመፈጸሙን ደግሞ እኛ ማረጋገጥ አለብን ማለት ነው። ያን ታሳቢ ያደረገ ስራ መስራት ይኖርብናል የሚለው ተቋማት በሚሰሩ ስራ በትክክል መስራታቸውን መፈጸሙን ማረጋገጥ፣ ዳኝነት ስራው ላይ ከተቀመጠው አሰራር ውጪ አላግባብ የሆነ ነገር ቢፈጽም እኮ የዳኞች አስተዳደር ጉባኤ የሚል ደግሞ ተቋቁሟል አለ እኮ። ያ ደግሞ የዳኞችን ዲሲፕሊን በሚመለከት ያለው ነገር በሙሉ ይፈትሻል፣ ያያል ማለት ነው። እንዲስተካከል ይደረጋል። እንደምታውቁት ምክር ቤቱም ደግሞ ተወካይ አለው እዛ አይደለም። እኛም እኮ ወክለናል እኮ ተወካይ አለው። አቃቤ ሕግም ወፊት ሚኒስትርም እዛው አባል ነው፣ ተወካይ አለው። ሁሉም ይነጋገራል ማለት ነው። ስለዚህ ስርዓት ማበጀት የተበጀውን ስርዓት ደግሞ በአግባቡ ተግባራዊ ማድረግ በጣም ጠቃሚ ነው። አራተኛው ነጥብ ግንዛቤ
ገንዛቤ ማስጨበጥ ማስተማር እጅግ አስፈላጊ መከራከል የሚባለው ገንዛቤ መፍጠር ተደራሽ መሆን በጣም አስፈላጊ ከትምጥት ጀምሮ ከኬጂ ጀምሮ እንደዚህ እንደዚህ ለማድረግ ከትምጥት ሚኒስትር ጋር እየሰራው ሚዲያውን ተጠቅመን የምንሰራው ከነጥበብ ባለሙያዎችን ተጠቅመን የምንሰራው ስነጥበብ ባለሙያዎችን ተጠቅመን የምንሰራው የምነት ተቋማትን ይዘን የምንሰራው ሁሉም ተቋማት ይሄ የተሟላ ስትራቴጂ አለ ብዬ ነው የምወስደው። ሁሉም ተቋማት ተጠቅመን ግንዛቤ እንዲፈጠር እንደዛን ችግሮች እንዳይከሰቱ መጀመሪያ ኮንትሮል ማድረግ የምንችለው በሰው አእምሮ ላይ ስንሰራ ስለሆነ ይህን ታሳቢ ያደረገ ስራ መስራት አለባቸው የሚል ለማስቀመጥ ነው። አምስተኛው ቅድም ተነስተዋል ከጥላቻ ንግግርና ከሐሰተኛ መረጃ ጋር በተያያዘ አዋጅ አለ። ስለዚህ ዲሞክራሲ የተለማመድን ነው ትክክል ነው። ያው ዲሞክራሲ ደግሞ በህግ ማቀፍ ውስጥ የሚሰራ ስራ ነው። በህግ በላይነት ውስጥ የሚሰራ ስራ ነው። ስለዚህ ጥላቻ ንግግር ከጧት እስከ ማታ፣ ሐሰተኛ ማስረጃ ከጧት እስከ ማታ ሙሉ ሰዓት ጥላቻ፣ ስድብ የማይባል ነገር ነው። ስለዚህ ምክር ቤቱ አንድ ማድረግ ያለበት የሚመስለኝ በአዋጁ ይሄ በሚመለከት ስልጣን ሰጥተናል ለሁሉም ተቋማት። ስለዚህ ይሄ ምን ያክል የተፈጸመ ነው የሚለው ነገር መከታተል አለብን ማለት ነው። በተለይ ጥላቻ ንግግር፣ ሐሰተኛ ማስረጃ በዚህ የሚፈጸም በጣም ብዙ ነገር ስለሆነ ማለት ነው። በእኛ ሀገር ይሄማ ከባህላችን ከወጋችን ወጥቶ አሁን ብዙም የሚያጋጨን ስለሆነ የሚያባላን ሰው በተለይ ዳይቨርሲቲ ባለበት ሀገር፣ የእምነት ዳይቨርሲቲ ባለበት ሀገር፣ የማንነት ብዝሃነት ባለበት ሀገር ውስጥ የዚህ አይነት መዘዙ በጣም ከፍተኛ ስለሆነ እንደዚህ አይነት ነገሮች ላይ ህጋዊ እርምጃዎችን በየደረጃ እየወሰዱ መሄድ ይኖርብናል። ይሄ ዴሞክራሲን መለማመድ ያለብን በህግ ስርዓት ውስጥ ነው መለማመድ ያለብን። ስለዚህ እንደዚህ አይነት ነገሮች ለቀን የሰው ህይወት ከቀጠፈ በኋላ ብናዝን ትርጉም የለውም። ያን መከላከል የሚያስችል ህጋዊ ስራ መስራት ያስፈልጋል። በየደረጃውም ግንዛቤ እንዲፈጠር ማድረግ ያስፈልጋል። ከዛ ተነስተን ደግሞ አስፈላጊውን እርምጃ መውሰድ ይጠይቃል። ይሄ 2015 በጀት ዓመት ተጠናክሮ ከመነሻው ተጠናክሮ መቀጠል ያለበት ነገር ነው። ቋሚ ኮሚቴዎቻችንም ይህን ታሳቢ ያደረገ ክትትል ማድረግ ስለሚጠይቅ ማለት ነው። እንደተባለው የህዝብ ተወካዮች ምክር ቤት የበላይ አካል ስለሆነ መፈጸሙን አለመፈጸሙን ማረጋገጥ አለበት። ይህን ታሳቢ ያደረገ ስራ እንሰራለን በምክር ቤታችን ውስጥም ጭምር ማለት ነው። እንደዛ ማድረግ ይኖርብናል። ያን ታሳቢ ያደረገ ስራ መስራት ይኖርብናል። ህግና ስርዓት እንዲከበር ማድረግ ያስፈልጋል ማለት ነው። ስድስተኛው ሚዛናዊነት በሚመለከት የተነሳው ላይ ሚዛናዊነት በጣም አስፈላጊ እውነትን ለማውጣት ትክክለኛ መሆኑን ማረጋገጥ ስለሚጠይቅ ማለት ነው። ለምን እውነተኛውን ትክክለኛውን ነገር ካልወጣ እኮ የእነሱን ታማኝነት ያሳጣል። እነሱ ብቻ አይደለም ለኛ ተጠሪ ተቋማት ናቸው። ከነሱ የምናገኘው መረጃም ተፈጻሚ ለማድረግ እንቸገራለን ማለት ነው። ስለዚህ ትክክለኛውን እውነተኛውን የምንፈልገው ትክክለኛው ነገር ነው። የተዛባ ነገር አንፈልግም። የተቀባባ ነገር ማንፈልግም አስፈልግም። እውነተኛው ነገር በቃ መሬት ላይ ያለው እውነተኛው ነገር አንፈልግም። ያ ትክክለኛው ነገር መሆን አለበት ማለት ነው። ስለዚህ እነሱ ጥንቃቄ ማድረግ ይጠበቅባቸዋል። ምክንያቱም ብዙ ነገር በሶሻል ሚዲያ በመሆኑ የሚጻፈውን ነገር ይዞ ከሄዱሞ በጣም አደገኛ ስለሆነ ማለት ነው። እውነቱን ትክክለኛውን ነገር አውጥቶ መናገር አለባቸው ማለት ነው። ያን ታሳቢ አድርገን ደግሞ እኛ እርምጃ መውሰድ አለብን። ስለዚህ እውነተኛ ነገር፣ ትክክለኛ ነገር፣ ሚዛናዊ የሆነ ነገር ሰው ሚዛናዊ ሲባል ዝም ብሎ ለማቻቻልም አይደለም። ሚዲያም እኮ ሚዛናዊ ሲባል ምንድን ነው? የተባለውን ነገር ከአንደኛው ወገን ሰምቶ ከዛ ያኛውን ነገር ማጣራት አለበት ማለት ነው አይደል? ሚዲያው ሲያርጉም ይሄን የሚያርጉት አንዱ ወገን ብቻ አይጠይቁም። ያኛውን ጠይቁ ያኛውን ይጠይቃል። ከዛ በኋላ እነሱ የት ነው ብሎ ያን ደግሞ ለህዝብ ያወጣል ማለት ነው። እነሱ ደግሞ ወደዛም ቤት ያስፈልጋቸው ሪሊታች የተፈጸመው ነገር ምንድን ነው ብለው ያን ማረጋገጥ አለባቸው። አንዳንዱ ችግር እኛ የምናውቀው ወደዛ አይነት ቦታ ውስጥ ለመግባት በጣም የጸጥታ ሁኔታ አስቸጋሪ የሆነ ሁኔታ ውስጥ በሚሆንበት ጊዜ ውስጥ ለመግባትም ጊዜ ውስጥ በነገራችን ነው። ስለዚህ የሚሰራው ስራም ሰውም ለመስራት የሚያስችል ትክክለኛ የሆነ የጸጥታ ስራ ተሰርቶ መልክ ባለያዘበት ለመስራት ስለሚያስቸግር ማለት ነው። ይሄን ታሳቢ ያደረገ ነገር ስላለው ሁላችንም ይህን ብንገነዘብ ለማለት ሰባተኛ ነጥብ ለማነሳው
የማሻሻያ የተቋም አደረጃጀት የማሻሻያ ጉዳዮች ይሄ በጣም አንዳንዴም ችግር ነገር እና ተቋማትም እንድትረዱ እንፈልግ ይሄ ቪዲዮዎችን የሚመለከታል በነገራችን ላይ ኢዚያን የሚመለከታል ኢቢሲን የሚመለከታል አሁን ደቋሚ ኮሚቴ መርተላን እነሱን ማለት ነው እና አሻሻይ ስነበቀ ባመቱ ነው አንዳንዱ አመቱ ሙላቱም እርግጠኛ አይደለም ሲመጣ ማለት ነው ስለዚህ ትንሽ ባለው የህግ ማቀፍ ምን መስራት እንችላለን የሚለው ነገር አንዳንዴ ቢታይ በጣም ጥሩ ነው ለወደፊቱ አሁን የመጡት ነገሮች እንዴት እንወጣለን እኛና ያለን ግን ኤግዞስት አርገን እነዚህን ህጎቻችን ተጠቅመን ስራዎቻችን ሰርተን ትንሽ እንትን ብናረግ በየጊዜው ሲለዋወጥ በነገራችን ላይ አንዳንዶቹ ህጎቹ እንደዚህ ሲለዋወጡ አጋሮቻችን ያ መቼም ኢትዮጵያ ደሴት ሆናል ብቻው የሚሰራው ነገር አይደለም ሁሉ ነገር ማለት ከሌሎች ሀገሮች ጋር በጋራ ነው የሚሰራው የውጭ ዜጎችም ከኛ ጋር ይሰራሉ ኢንቨስተሮችም ይሰራሉ በሚሰሩበት ጊዜ እንደዚህ ነገሮች በሙሉ ያያሉ ምን ያክል ኮንሲስተንት ነው ምን ያክል ተረጋግቶ ነገሮች ይሰራሉ ሲፈልጉ ነገ ይቀይሩታል የታክስኩን ነገ ይቀይሩታል የምንግዱን የንግዱን ነገ ይቀይሩታል የእንትሪዝ ነገ ይቀይሩታል መመሪያ እንደዚህ ያሻሽላሉ የማይታወቁ መመሪያዎች አሉ እንደዚህ ብዙ ነገር ነው የሚታቸው የሚነሳው ስለዚህ እኛ በሙሉ ያሉ አሁን ህጎቻችን በሙሉ በጣም ኦዲት አርገን የሚሰራውና ማይሰራውን ለይተን ነው ከዚህ በኋላ 2015 ላይ የምንሰራው የሎው ሴንተር አቋቁመን በዛ ሎው ሴንተር አማካኝነት በሙሉ ላይ ማጥራት ነውብናል ማለት ፈጻሚ የሆነውን ያለውን ማጥራት አለብን ማለት ስለዚህ ህግ ማሻሻል ላይ ብዙ ጊዜ የምንቸገረው ከዚህ ጋር የተያያዘ ስለሆነ ታሳቢ ቢደረግ አሁን የቀረቡትን ግን ሪፎርም ለማድረግ በጣም የሚጠቁም ስለሆነ እነዙ ታሳቢ ያደረገ ስራ ለመስራት እንሞክራለን መጨረሻ ላይ መልካም አስተዳደርን በሚመለከት በተቋማት ውስጥ ያለው ሁኔታ አናላይዝ የምናደርግበት ስርዓት እና መመሪያ እንደዚህ ተዘጋጅቷል ያለ በጣም ጥሩ ነው መመሪያውን አስቀድሞ ተቋማት እንዲያውቁ አድርጓቸው ተቋማት ቀድሞ ማወቅ አለባቸው ማለት እኛ ከተበላሸ በኋላ ነገር ለማወቅ አይደለም የምንፈልገው በመጀመሪያ ደረጃ ተቋማት መልካም አስተዳደር የሰፈነባቸው ተቋማት ናቸው ብለን የምንለው ምን ምን ሲያረጉ ነው የሚለው ነገር አውቆ ከሰሩ ህዝቡ ደግሞ እፎይ ከዛ ካለ በቃ ተቋማትን ተቋም ደረጃ ለማውጣት ሽልማት ለመስጠት ምናምን አይደል አስቀድመው ሁሉም ተቋማት ይሄን ምክር ቤት ቋሚ ኮሚቴዎች ኃላፊነት ወሰዱና ከነሱ ጋር በመሆን ተቋማት አስቀድመው እንዲያውቁ እናድርግ ከዛ በኋላ አኮርዲንግ እንዲሰሩ እናድርግ አሁን ማዘጋጃ ቤት ገቢዎች የሚሰበስብ መስሪያ ቤት ንግድ ተቋም ይሄ መታወቂያ ቀበሌ መታወቂያ የሚሰጥ ተቋም የመሰሰሉ ተቋማት ብዙ ነገር የምታይባቸው ተቋማት ላይ ያሉ የመልካም አስተዳደር ችግር ዛሬም ያስቀሰ ነው የሚገኘው ብዙ ተማሯል ይሄ ማስተካከል ነው ይሄን መሸፋፈን ጥቅም ስለሌለው ምንም ጥቅም የለውም ብንሸፍነው ማስተኛ ስለሚያደርገን ማለት ነው ያን ቀጥታ የሚመለከተው ተቋም ስለሆነ ያችን ማኑዋል አስቀድሞ ከቋሚ ኮሚቴ ጋር ተቋማትን ጠርተን ይሄን አውቀውት ኢምፕሊመንት እንዲያደርጉ እናርክ ያን ካረግን በኋላ የማይፈጽመው ተቋም ላይ ይሄድም ይላል ልክ ኦዲት ሪፖርት ላይ አሁን ኦዲተር ጀነራል ድርኛ ሪሎ ሪፖርት የሚያቀርቡ አይደለም ማሻሻያ ባልወሰደ ተቋም ላይ ይሄው ቅጣት ገንዘብ ሚኒስቴርን ባስቀመጠ አዋጅ መሰረት እርምጃ ይወስዳል ከዛ ካለፈ ደግሞ ተጠያቂ እናደርጋለን ስራ ኃላፊውን ማለት ነው ኃላፊነቱን ባልተወጣ ኃላፊ ላይ ማለት ነው ልክ መልካም አስተዳደርም ተመሳሳይ ሰው ብዙ ሮሮ የሚሰማበት በተሰጠውን ስራ ኃላፊነት በአግባቡ ደሊቨር የማያደርግ ተቋም በሚኖርበት ጊዜ ማስተካከያ እንዲወሰድ እናደርጋለን ሶ ያን ታሳቢ ያደረገ እንዲሆን ለማለት ነው በጣም እጅግ አድርጌ አመሰግናለሁ ብቁ ውይይት ያደረግን ይመስለኛል የነሱን ውይይት በዚህ ብናጠቃልል